ሰላም ደናችሁ ውድ የሲርቲው ቤተሰቦቼ what is the difference በሚለው ፓኬጃችን ዛሬ ተገናኝተናል። ዛሬ ሁለቱን ቃላቶች ልዩነታቸውን እንመለከታለን። ሱፐርና ሰፐር የዛሬው what is the difference ፓኬጃችን የምንመለከታቸው ቃላቶች ናቸው። ሁልጊዜ 12 ሰዓት ላይ ቀጠሯችሁን ከኛ ጋር አድርጉ። እንግሊዝኛ ቋንቋን ቆንጆ በሆነ መንገድ ትማራላችሁ። የዛሬው ፓኬጃችን what is the difference ነው። በቀጥታ የምናልፈው ወደዚህ ትምህርት ነው። መጀመሪያ ሱፐርን እንመልከት። ሱፐር ሁላችሁም እንደምታውቁት very good or excellent እጅግ በጣም ጥሩና ጥሩ የሆኑ ነገሮችን ሱፐር ብለን እንገልጻለን። ምሳሌዎች አሉ። we had a super time ጥሩ ጊዜ ነበረን እያለን ነው። we had a super time ጥሩ ጊዜ ነበረን። እጅግ በጣም ጥሩ ጊዜ ነበረን። she was a super helpful እሷ በጣም ጥሩ ረጂ ነበረች እያለን ነው። she was a super helpful እሷ እጅግ በጣም ጥሩ ረጂ ነበረች እያለን ነው። ስለዚህ ሱፐር የምንለው very good or excellent ጥሩ እጅግ በጣም ጥሩ ማለት ነው። በደንብ ተረድታችሁኛል ብዬ አስባለሁ። ምናልባት ፊልሙንም ታስተውሱታላችሁ። ሱፐርማን እጅግ በጣም ጥሩ ሰው ማለት ነው። እሺ ስለ ሱፐር ይህን ያክል ካልኳችሁ ደግሞ እስቲ ወደ ሰፐር ደግሞ ሄደን ምንድነው ልዩነታቸው የሚለውን እናያለን። እሺ ይሄ ደግሞ ሰፐር ነው የምንለው ፕሮናውንስ እናደርግ ፒዋ ደብል ስለሆነች ነው እንጂ ልክ እንደ ሱፐር ነው አጻጻፉ። ሰፐር የምንለው ኢቭኒንግ ሚል ነው፣ የምሽት ምግብ ወይም እራት ማለት ነው። ዲነር ለማለት ይጠቀሙበታል። የምሽት ምግብ ሰፐር። እጅግ በጣም ጥሩ ተረድታችሁኛል። ምሳሌዎች አሉ፣ እሱን እንመልከት። what did you eat for supper ጥያቄ ነው እየጠየቀ ያለው። ኩዌሽን ማርክ አለ። እንዲሁም ቨርብ ቱ ዱን ተጠቅመዋል። ፓስትን የተጠቀመው ስለ ፓስት ፕሬዘንት እንዲሁም ፊውቸር አይተናል። ቨርብ ቱ ዱ ድርጊትን ገላጭ ቃላቶች። ስለዚህ ይሄ ፓስት ነው ያለፈ ነው፣ ምክንያቱም ዲድ ነው። what did you eat for supper ማታ ምግብ ምን በልተህ ነበር ያለው ነው፣ ያለፈ ነው የተጠናቀቀ። ማታ ምግብ ምን በልተህ ነበር እያለው ነው። ምክንያቱም ሰፐር ምንድነው? ኢቭኒንግ ሚል የማታ ምግብ ወይም እራት ማለት እንችላለን። I ate salad for supper መልስ ነው። ማታ ላይ የበላሁት ምግብ ሰላጣ ነበር እያለ ነው። እሱ ደግሞ ምላሹን ሲሰጥ I ate salad for supper ማታ የበላሁት ምግብ ሰላጣ ነበር እያለ ነው። እንግዲያውስ እናንተስ what did you eat for supper አንተ አንቺ ምንድነው ማታ የበላችሁት? ምንድነው ማታ የበላሽው? ምንድነው ማታ የበላኸው? I ate ብላችሁ የበላችሁትን ከዛ for supper ማለት ትችላላችሁ። ማታ የበላሁት እናንተ እንደጠቀሳችሁት ይሆናል ማለት ነው። እጅግ በጣም ጥሩ። በዚህም ፕራክቲስ አድርጉበት። ምላሻችሁን ከቻላችሁ ኮሜንት ስር አስቀምጡልኝ። እናንተ ስትለማመዱ ነውና እንግሊዝኛ ቋንቋ እየገባችሁ ይመጣው፣ ስትናገሩ ነውና እንግሊዝኛ ቋንቋ እየገባችሁ ይመጣው። ስለዚህ ተለማመዱት። አንዳንድ ቃላቶች ወይም አንዳንድ እኛ የምንጠቀማቸው በተለምዶ የምንጠቀማቸው ምግብን የሚገልጹልን የተለያዩ ነገሮች የሚገልጹልን እንግሊዝኛ ፍቺ ከሌላቸው ወይም በእንግሊዝኛ ትርጉም ከሌላቸው እናንተ መቸገር የለባችሁም። ራሱን እያላችሁ መለማመድ አለባችሁ። ዋናው መለማመዳችሁ ነው። ካላወቃችሁትም በአማርኛው በእንግሊዝኛው እያላችሁ ተለማመዱት። ስታውቁት እያስተካከላችሁ ትመጣላችሁ። ነገር ግን ይሄንን የግዴታ በእንግሊዝኛ አላቆም ብላችሁ ከተዋችሁት ልምምዳችሁን አቁማችኋልና ወደ ኋላ እየተመለሳችሁ ነው። ስለዚህ እናንተ ልምምዳችሁን አታቁሙ። ቀጣይ ነገ 12 ሰዓት ላይ ሌላ ቪዲዮ እንግሊዝኛ ቋንቋን የምትማሩበት እለቅላችኋለሁ። እስከዛው ለሁላችሁ መልካም ጊዜን እመኛለሁ።